وبركاته يتوددعشو هي ببين الدمتنيو تشارتين يالا تنزيناو تشيجيلا تشكاربيا لو كازيناو تشكار عاب فردوسنين هولات يلسلاسا فابريكاو تشندي زقو توسنة هولات يلسلاسا فابريكاو تشندي زقو موسنون من رجاو جاملاك توال كنقد منيستير بتلالفة تزاز مسارات اندي زقو يتوسنة باتشو هولاتو فابريكاو تشكو كاكولا نا بيبسي سيونو وساني تلالفة باتشو مي فابريكاو تشو يدريدا وانا يحواسا كرنشافوش مهونا تشو تنقروال كادي سابا وچه مي گنيو هولاتو كرنشاف فابريكاو تشندي زقو تزازي تلالفة باتشو በጥራት ኩለት መሆኑ ለማወቅ ተችሏል የሼህ አላሙዲን ፋብሪካ የሆነው ፔፕሲ የለስላሳ ፋብሪካ የሐዋሳ ቅርንጫፍ በጥራት ኩለት ምክንያት እንዲታሸግ መወሰኑን መዘገባችን የሚታወቅ ሲሆን አሁን ደግሞ ድርጅቱ በተካሄደበት ምርመራ ሙሉ ለሙሉ እንዲዘጋ ተወስኗል ተብሏል በኢስት አፍሪካ ቦትሊንግ ካምፓኒ ስር የሚመረተው ኮካኮላ የድሬዳዋ ቅርንጫፍም እንዲሁ በሚያመርታቸው የለስላሳ ምርቶች ላይ የጥራት ኩለት ስለተገኘበት እንዲዘጋ ተወስኗል በታል ተብሏል ሐዋሳ ሚሊኒየም ፔፕሲ ኮላ ተብሎ የሚታወቀው የሼህ አላሙዲን የለስላሳ ፋብሪካ በሐዋሳ የተከፈተው በ2007 በ500 ሰራተኞች ሲሆን ጥቅምት 17 ቀን 2016 ከፋብሪካው ተወስዶ ምርመራ የተካሄደበት የለስላሳ ናሙና ፋብሪካው ጥራቱን ያልጠበቀ ምርት ለገበያ ያሰራጨ መሆኑን እንዳመለከተ ተነግሯል የኢትዮጵያ ጥራትና ደረጃ መዳቢዎች ኤጀንሲ ያካሄደው ምርመራ ውጤት ፋብሪካው እንዲዘጋ ምክንያት መሆኑን በሀገር ውስጥ የሚታተመው ፎርቹን የእንግሊዘኛ ጋዜጣ ዘግቧል ከመሬታቸው የተፈናቀሉ አርሶ አደሮች የካሳ ጥያቄ ያነሱ የአዲስ አበባ ከተማ አስተዳደር ከመሬታቸው ያፈናቀላቸው የአዲስ አበባ ዙሪያ አርሶ አደሮች ከካሳ ጥያቄ ማቅረባቸው ተነግሯል አርሶ አደሮቹ ጥያቄያቸውን ያቀረቡት ለከተማው አስተዳደር የከንቲባ ጽፈት ቤት ሲሆን አርሶ አደሮቹ የተወሰደብን መሬት ለአመታት ታጥሮ ያለምንም አገልግሎት በመዋሉ የከተማው አስተዳደር ኪሳራውን አስልቶ ካሳ ይክፈለን ብለዋል ውጤታቸው ለመልሶ ማልማት ተብሎ የተወሰደባቸው የአዲስ አበባ ዙሪያ አርሶ አደሮች የከተማው አስተዳደር በወሰደባቸው የማፈናቀል እርምጃ ተገቢውን ካሳ ካለማግኘታቸው በላይ የተነጠቁት መሬት እስካሁን ድረስ ለተባለለት የልማት አገልግሎት አለመዋሉ ተነግሯል። ከ1998 ጀምሮ የተወሰደባቸው የአርሶ አደሮቹ መሬት ለአመታት ታጥሮ ከስራ ውጭ ተደርጎ መቆየቱን መረጃዎች ጠቁመዋል። በቦሌ በኮልፌ ቀራኒዮ በአቃቂ ቃሊቲና በየካ ክፍለ ከተሞች ከአርሶ አደሮች የተወሰዱ መሬቶች ታጥረው ካለ ስራ መቀመጣቸውን የገለጹት መረጃዎች አርሶ አደሮቹ ከ1998 ጀምሮ ያገኙ የነበሩትን ገቢ ማጣታቸውን ተናግረዋል አርሶ አደሮቹ ጥያቄያቸውን በተወካዮቻቸው በኩል አዲስ አበባ ከተማ ከንቲባ አቶ ድሪባ ኩማ ያቀረቡ ሲሆን ታጥሮ የተቀመጡ ቦታዎች ላይ የነበሩ አርሶ አደሮች እስካሁን ድረስ መሬታቸውን ቢያለሙ ሊያገኙ የሚችሉት ሀብት መንግስት በቅጣት መልክ መሬቱን ከወሰዱ አካላት ተቀብሎ ይክፈለን በማለታቸው ተነግሯል በነፋስ ስልክ ላፍቶ ክፍለ ከተማ ብቻ አርሶ አደሮቹ የተወሰደባቸው መሬት 60 ሄክታር ሲሆን በልማት ስም ከአርሶ አደሮች የተነጠቁ እነዚሁ መሬቶች በተለያዩ አካባቢዎች ታጥረው ያለ ስራ ተቀምጠዋል አርሶ አደሮቹ ከይዞታቸው በሚፈናቀሉበት ወቅት ለካሬ ሜትር ይከፈል የነበረው የክፍያ መጠን ከአሁን ጋር ሲነጻጸር ልዩነት እንዳለው የገለጹት አርሶ አደሮቹ የአዲስ አበባ ከተማ ከንቲባ ጽፈት ቤት አስተዳደር የሚሰጣቸው የካሳ ክፍያ የወቅቱን ገበያ ታሳቢ ያደረገ መሆን እንዳለበትም አሳስበዋል ጋዜጠኛ ተመስገን ደሳለኝ በጠና ታሟል ጋዜጠኛ ተመስገን ደሳለኝ በጠና መታመሙን ምንጮች ገለጹ በዝዋይ ወህኒ ቤት የሚገኘው ጋዜጠኛ ተመስገን ወህኒ ቤት ከገባ በኋላ በደረሰበት ህመም ለህክምና ቢያመለክትም ሳይፈቀድለት መቆየቱ ይታወቃል ጀርባውና ጆሮ አካባቢ በከባድ ህመም የሚሰቃየው ጋዜጠኛው ሰሞኑን ደግሞ ህመሙ እንደጸናበት ለማወቅ ተችሏል ጋዜጠኛ ተመስገን ባለፈው ጊዜ ዝዋይ ወህኒ ቤት ሊጠይቁት ይሄዱ በሰዎቹ እዚህ የለም ተብለው ለብዙ እንግልት መዳረጋቸው የሚታወቅ ሲሆን በኋላም የወህኒ ቤቱ ሐላፊዎች ጋዜጠኛውን ከደበቁበት አውጥተው እኛ ጋር ነው ማለታቸው ብዙዎቹን አስቆጥቶ ነበር ተደጋጋሚ ህመም የሚጎበኘው ጋዜጠኛው እስካሁን ድረስ ደህና ህክምና ማለትም ከወህኒ ቤት ወጥቶ እንዲታከም ያልተፈቀደለት ሲሆን
በዚህም ምክንያት ህመሙ ከጊዜ ወደ ጊዜ እየተባባሰበት መጥቷል ተብሏል። በሽብር ወንጀል ተከሶ የ3 ዓመት እስር የተፈረደበት ጋዜጠኛ ተመስገን የእስር ጊዜውን በአመክሮ አጠናቆ የነበረ ቢሆንም የዝዋይ ወህኒ ቤት አስተዳደር የጋዜጠኛውን የአመክሮ መብት ከልክሎ በማን አለብኝነት ተጨማሪ 1 ዓመት እንዲታሰር ወስኖበታል። ጋዜጠኛ ተመስገን የፍትህ ጋዜጣ አዲስ ታይምስ እና የፋክት መጽሔቶች አሳታሚና አዘጋጅ ነበር። እስረኞች ወደ ጦር ካምፖች እየተወሰዱ ነው። ከአስቸኳይ አዋጁ ጋር በተያያዘ ለእስር የተዳረጉ ዜጎች ወደ ተለያዩ የጦር ካምፖች እየተወሰዱ መሆኑን ምንጮች ጠቁመዋል። ከአዲስ አበባ ተይዘው በተለያዩ የመዲናይቱ እስር ቤቶች ውስጥ አግሮ የነበሩ ሰዎች ጦላይ፣ አዋሽ አርባና ብርሸለቆ ወደ ተባሉ የእስራቱ የማስተካያ ስፍራ እየተጓጓዙ እንደሚገኙ ለማወቅ ተችሏል። አስቀድሞ በአዲስ አበባ እስር ቤቶች የነበሩ ቤተሰቦቻቸውን ለመጠየቅ ወደ ተለያዩ የከተማ ፖሊስ ጣቢያዎች ሄዱ ቤተሰቦች ለጥየቃ የሚፈልጉት ሰው በዚያ እንደሌለ እንደተነገራቸው ታውቋል። ልጆቻችን ከተያዙበት ጊዜ ጀምሮ በአዲስ አበባ በሚገኙ ፖሊስ ጣቢያዎች እየሄድን ለተወሰነ ደቂቃም ቢሆን እንጠይቃቸው ነበር የሚሉት የታሳሪ ቤተሰቦች አሁን ግን እንደበፊቱ ልጆቻቸውን ማግኘት አለመቻላቸውና ልጆቻቸው የት እንዳሉ እንዳልተነገራቸው አክለው ገልጸዋል። ሰሞኑን የኢትዮጵያ መንግስት ኦንላይን ጨምሮ በተለያዩ የጦር ካምፖች ውስጥ የነበሩ ሰዎችን አሰልጥኝ ያስመረኩ ብሎ መፍታቱ ይታወቃል። በአዲስ አበባ የሚገኙ ፖሊስ ጣቢያዎች የነበሩ ታሳሪዎች በተፈቱ ሰዎች እግር ተተክተው ወደ ጦር ካምፖች እየተወሰዱ ነው ሲል ምንጮች አረጋግጠዋል። የኢትዮጵያ መንግስት በ3ኛ ዙር የሚታሰሩ ሰዎች መኖራቸውን መግለጹም ይታወቃል። ክብራን የቢቢኤን ድምተኞቻችን የዕለቱ ዜናዎች እስካሁን ነበሩ። ከቀሪ ፕሮግራማችን ጋር አብራችሁን ቆዩ ኢንሻአላህ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። ክብራትና ክብራን አድማጮቻችን ይህ ያደምጣችሁት ያለው የዕለተ ማክሰኞ የቢቢኤን መደበኛ ፕሮግራማችን ነው። ከላይ የዕለቱን አክባሮች ያስደመጠንን ባልደረባችን አቡ ፊርዶስን በእናንተ ባድማጮቻችን ስም እናመሰግናለን። ኢንሻአላህ አድማጮቻችን አሁን ደግሞ በቀጥታ የምንሸጋገር